ዋናው አባይ ማለት ነው። ይሄ ነው ጥሩ አይደለም? አዎ ይሄ ዋናው አባይ ነው። ሰላምች ፓርኪንግ አንስቶ በእንቁላሉ አድልድ ግን እስከዚህ ነው። እዚህ በኋላ እንኳን ምንም የሚያስቸግር ነገር የለም። ከዚህ በኋላ እንግዲህ ፋፋቴውን እያየን እየተዝናናን ወደ ጭስ ስር መግባት ነው። እንግዲህ ቀደም እንደነገርኳችሁ ለጥሳበይ መቆርቆር መንስኤ የሆነው ያልኳችሁ በ1952 ተጀምሮ በ1954 ያበቀው ጥሳበይ ቁጥር 1 ኃይል ማመንጫ የሚባለው እንግዲህ ይሄ ነው የምታዩት። አሁን አገልግሎት አይሰጥም፣ ሙሉ በሙሉ ቆሟል። ምክንያቱም የውስጡ ስፔር ፓርቱም ለሌላ ቦታ ሄዷል። ሌላ ደግሞ የውሃ ማነስ ጭምር ስለማይሆን ወደዚህ ፍሎ የሚያደርገው ስለማይበቀው ለዚያ ጭምር ነው የቆመ። አሁን አገልግሎት አይሰጥም። ይህ ካላመነጨ ሴት ቦታ ሌላ እዚህ አካባቢ አለ? አዎ፣ ሌላ እንግዲህ በ1990 የተጀመረው ጥሳቤ ቁጥር 2 ኃይል ማመንጫ የሚባል አለ። እዚህ ከዋናው ከአባይ ዳይቨር ተደርጎ ከዚህ ከቁጥር 1 ዳይቨር ተደርጎ የምታዩት እንግዲህ በካናል ህዶ ከ70-80% ውሃ ለኃይል ማመንጫ ዳይቨር ተደርጓል። ልክ ከዚያ ላይ እንደደረሰ የሚያመነጨው ምንድን ነው? ውሃው ብዙ ውሃ ሲያገኝ ከ30 በላይ ሜጋዋት ያመነጫል። ተገቢውን ያህል አገልግሎት የሚሰጥ የኃይል አግኝተ ማግኘት ተችሏል ወይ? የለም። የሚወስደው የውሃ ብዛትና የሚያመነጨው የኤሌክትሪክ ሜጋዋት በጣም የተመጣጠነ አይደለም። ብዙ ውሃ ይወስዳል፣ ትንሽ ኃይል ነው የሚያመነጭ። አቅጣጫው ስለተቀየረ ብዙ ውሃ ይወስዳል ማለት ወደ ቁጥር 2 ላይ በካናል ነው የሚሄደው። በካናል ነው። መልካም። ስለዚህ ወደ ዋናው ፏፏቴ የሚሄድና እዛ ያለውን እንካይ። ይህ የምታዩት እንግዲህ ይህ ሰው ሰራሽ ወንዝ ነው። እንግዲህ አባይ ማለት እንግዲህ አቢ ማለት ነው። ከሰከላ ወረዳ ከግሽ አባይ 166 ኪሎ ሜትር ተጉዞ ጣና ይገባል። ጣና ገባ በኋላ እንደገና 30 ኪሎ ሜትር ተጉዞ እዚህ ጥሳበይ ፏፏቴ ላይ ይመጣል። ይህ የምታዩት ሰው ሰራሽ ወንዝ ነው። ለጥሳበይ ቁጥር 1 እና ለጥሳበይ ቁጥር 2 ኃይል ማመንጫ ዳይቨርት የተደረገ ሰው ሰራሽ ወንዝ ነው። ይሄ እዚህ ላይ ነው እንግዲህ ከ70-80% ውሃ ዳይቨርት ተደርጎ ለቁጥር 1 እና ለቁጥር 2 ኃይል ማመንጫ ያለ። ለቁጥር 1 ባይሰራም ለቁጥር 2 ነው አሁንም ይሄ። ለቁጥር 2 እንግዲህ ከ80% በላይ የሚሆነው ውሃ ነው ይሄ። አዎ፣ ከአባይ አዎ፣ ዳይቨርት ተደርጎ ማለት ነው። ስለዚህ እዚህ ጋር ያለው ያደረሰው ጉዳት በምን ያህል ነው እንግዲህ? እዚህ ላይ እንግዲህ ያደረሰው ጉዳት እንግዲህ ይሄ የምታዩት እዚህ ላይ ፏፏቴ ነበር። እዚህ ላይ ቆሟል። እዚያ ላይ 3-4 ፏፏቴዎች አሉ። እዚያ ላይ እነዚያ ሁላ ደርቀዋል። ስለዚህ መስቡን 100% በቃ ተጽዕኖ አድርጎበታል። ስለዚህ ኃይል ማመንጨቱም ላይ አስፈላጊ ነገር እየሰጠ አይደለም። በዛኛው ሳይድ ደግሞ ቅርሱ እየጠፋ ነው። እዚያ ላይ ደግሞ የምታዩት ደግሞ እዚህ ላይ ደግሞ እንደገና ለሁለት ይከፈላል። ወደ ቁጥር 1 እና ወደ ቁጥር 2 የሚሄደዋ ወደ ቁጥር 1 አሁን ስራ አቁሞ ውሃ ባይፈስም እዚህ ላይ በፊት ይሰራል ተብሎ ስለታሰበ እዚህ ላይ እንደገና አሁንም ደግሞ ቪሸፕ ሰርቶ ደግሞ ወደ ቁጥር 1 እና ወደ ቁጥር 2 ይሄዳል። አሁን ግን ሙሉ በሙሉ ወደ ቁጥር 2 ነው የሚሄድ። ከዚህ በኋላ ጉዟችን ወደ የት ነው ማለት ነው? ወደ ጭሳበይ ፏፏቴ። ወደ ፏፏቴ ነው። አዎ፣ ካያችሁት ፏፏቴው እንዴት ተጽዕኖ እንዳደረገበትና እንዴት እንደደረቀው ግን እዚያ ላይ ቀርበን እዚህ ላይ የመጀመሪያ ፏፏቴ አለ ማየት እንችላለን። ይህን ፏፏቴ ስታዩት እንግዲህ ሰኔ፣ ሐምሌ፣ ነሐሴ እስከ መስከረም በጣም ትልቅ ፏፏቴ ነበር። ጭሱ እስከዚህ ይረጭ ነበረ። ምክንያቱም ዘንድሮ ደግሞ ታይቶ የማይታወቅ በ30-40 ዓመት ውስጥ አባይ የመጀመሪያ ጊዜ ሞልቶ በጣም ከመጠን በላይ ኦቨርፍሎ ሆኖ ነበር እና በዚያ የተነሳ በዚህ ላይ በጣም ትልቅ ፏፏቴ ሰርቶ እስከዚህ ይረጭ ነበር። አሁን ግን ያው ዝናቡም ስለቆመ በጋውም ስለመጣ 80% ውሃም ወደ ኤሌክትሪክ ዳይቨር ስለሆነ አሁን ሙሉ በሙሉ ቆሟል። እንግዲህ ምንም ማድረግ አይቻልም። እንግዲህ ትልቅ ፏፏቴ ነበር። አዎ፣ አሁን የለውም። አዎ፣ በተለይ እንደዚህ መቆሙ የአካባቢው ማህበረሰብስ ምን ያህል ጎርቶታል? በእርሶ እይታ? አዎ፣ እንግዲህ አካባቢው ህብረተሰብ አሁን በኮሮናና የተነሳ ቱሪስቱ ቢቆም ያው የዚህ መቆም ቱሪስቱ ቆመ ማለት ነው። ስለዚህ ቱሪስቱ ቆመ ማለት ደግሞ የአካባቢው ህብረተሰብ፣ የአካባቢ አስጎብኚዎች አሉ፣ ስጦታ ዕቃ ሻጮች አሉ፣ የጀልባ አጓጓዦች አሉ፣ እንዲሁም ሌላ ሌላ ምግብ ቤቶችም መጠጥ ቤቶችም አሉ። እነሱ ሊጎዱ ይችላሉ። ምክንያቱም ቱሪስት ከቀረ ይሄን ላይ ይቆማል ማለት ነው። እሺ፣ ስለዚህ ቀጣዩ ከዚህ በኋላ ምናልባት በተወሰነ መልኩ ቢሆን ፍሰት ያለበትን የፏፏቴው ምናይበት ነው ማለት ነው። አዎ፣ ትንሽ እንግዲህ ጉዟችን ወደዛ ነው። አዎ፣ ጉዟችን ወደዚያ እንግዲህ ይህ ድልድይ ደግሞ እንዲሰራ የተደረገ አንድ ስዊዘርላንዳዊ ጎብኚ ነበረ።
እና እሱ ይሄ ድልድይ ሳይሰራ 20 ደቂቃ 30 ደቂቃ ወክ አርገን ፍላቴሪያስ እናገኝ ነበር እቺ ወንዟን ተሻግረው ወደ ፋፋቴው ስር የሚገባ እና በዚያ ወቅት ሐምሌ ነሐሴ ላይ ይሄ ሰው የመጡ ሲሄድ በጣም ውሃው ስለሞላ በጣም ብዙ የጎርፍ አደጋ ነበር እና ከብቶች ላሞች ሰዎች በቃ ጥግ ጋርጎ እዚህ ወንዝ ላይ ሲጨምራቸው ያለ እና በጣም ነው ያዘነ እና ያናይቶ ነው ለምን እዚህ ላይ አቋራጭ ድልድይ የማይሰራ ብሎ የስዊዘርላንዳዊ ሰውዬ በአስተባብሮ ነን ገቨርንመንታል ኦርጋናይዜሽን አድርጎ የሰራው ተተባብሮ ማለት ነው እና የተሰራው 2003 ላይ ነው ከመነሻው እስከ ጫፍ ድረስ ምን ያህል ሜትር ይሆናል 81 ሜትር ሲሆን የማያዝ አቅሙ 400 ኪሎ ግራም ፐር ሜትር ስኩዌር የማያዝ አቅም አለ ለ50 አመት ነው ጋራንቲ ሆኖ የተሰራ እንግዲህ ጥሩ ይቻገር ነው ምን ያህል አመት ሆኖ ከተሰራ ለ2003 ነው አሁን እንግዲህ 2013 ነው 10 አመቱ ማለት ነው 10 አመቱ ነው አንዳንድ ፈረንጆች ሞተር ሳይክል በጀልባ ይሻግሩ በዚህ አድርገው ወደዚህ በእንቁላል ድልድይ አድርገው ይመለሳሉና ሞተር ሳይክል እየረዱ ላይ ይሻግሩበታል አሁን እየሰጠ ያለው አገልግሎት ማህበረሰቡስ በምን አይነት መልኩ እየተጠቀመ በጣም ጥሩ ነው አሁን ለማህበረሰቡና ለቱሪስቱ በጣም ጥሩ አገልግሎት እየሰጠ ነው ምክንያቱም ከዚህ በፊት 30 ደቂቃ ሄደን ፍላቴሪያ አግኝተን ተሻግረን እንደገና መጣን ነበር ጭስር ምን ገባ አሁን ግን ለማህበረሰቡም ለገበያኛውም ለአከብረተሰም በቀላሉ በሽ ተሻግሮ ወደ ገበያም ይሄዳል ወደ ቤቱም ይመለሳል ከብቶችም ፍየሎችም በጎችም ሁሉም ይሻገርበታል ቱሪስቱም እንደፈለገው በነጻነት ይሻገርበታል እንደውም ለፎቶግራፍም አሪፍ ስለሚሆን ብዙ ቱሪስቶች ይወዷታል እቺ ለመነሳት እንደው ስለዚህ ስጋት የለውም ስጋት የለውም ምን ችግር የለም ቲጂ እንግዲህ እንደዛ አይነት ቦታ ይጅ አላቅም ይያለችን ነው እስኪ እንያት እንግዲህ እዚህ ላይ አንድ ሰው ቢወርቅ ምናልባት እንደው ሳንቲም ብር ምናምን ከቁቃል እንጂ አንድ ሰው እዚህ ላይ እንትን ቢወርቅ ምንም ወንፊት ስለሆነ በግራም በቀኝ ወንፊት ስለሆነ ምንም አደጋ ያረሰ ስጋት አይደለም ግን መጀመሪያ አይቶ ለማያውቀው ሰው ግን ወረታች ስታይ ሊያዞር ይችላል ስለዚህ አሁን ምተምደ ርቀት ላይ እዚያ ማዶ ነው ማለት ያለው ስለዚህ ወረታች አናይም አዎ ቀጥታ ወደ ድልድይ የተሰራ እንግዲህ በአብክመ ባህልና ቱሪዝም ቢሮ በአማራ መንገድ ትራንስፖርት በሄልቤታስ ኢትዮጵያ እና በስዊዘርላንድ ነን ገቨርንመንታል ኦርጋናይዜሽን ድርጅት ነው እንግዲህ የሰደው ወደ 450 ሺህ ዶላር ወስዷል ይባላል 450 ሺህ ዶላር አዎ ፈጅቷል የተከበራችሁ ተመልካቾቻችን ጽስ አባይ እንግዲህ ተላዩ አካባቢዎችን ወደናንተ እንግዲህ የጎበኘንኛም ለናንተም ያስቃኘናችሁ የምንገኘው እናንተ ታዲያ ወደ ጽስ አባይ ስትመጡ ምን ምን ቦታዎችን እንደው ምናልባት ማየት ትፈልጉ ይሆናል ወይም ደግሞ እንፈልጋለን ካላችሁ አሁን ያያችኋቸው ቦታዎችን መዳሰስ ትችላላችሁ ገና አልጨረስንም ወደ ዋናው የጽስ አባይ ፏፏቴ አልሄድንም ነገር ግን በየመንገዱ ያገኘናቸው ታሪካዊ እንትኖች አሉ አሁን እንደምታዩት እንግዲህ ቀደም ብለን የተሻገር ነው አዎ ተንጠልጣዩ እኔ ልቤ እንደዚህ አንጠለጠለ ማለት ነው ከመንጠልጠሉ ባሻገር በጣም ነበር የፈራሁት የእውነት ማለት ነው ምን ተሰማሽ ግን ማለት እንደዚህ አይነት ልጅ ተሻገርሻል ተሻገር ያላቀም ሲጀመር እንደዚህ የገደል ምናምን ፍራቻ አለብኝና ትንሽ ይሄ ነገር እንኳን መዝለል አልችልም በጣም ፍራቻ አለብኝ ጭራሽ እንደዚህ አይነት ቦታ ደግሞ ለመጀመሪያ ጊዜ ነው በጣም ነው የፈራሁት ገና ሳልሻገር ነው ደግሞ መሃል ላይ ደግሞ እንትን ያለ ንቅስቃሴ ስላለ እናንተም ትንሽ ተንኮል ሰርታችሁብኛል ያም ሆኖ ግን እያስፈራ ግን ደስታን ታገኝበታለ አንዳንድ ጊዜ ምንድን ነው ሳይታታል ግን ስተር ግን እንደዚህ ነው ወደ ስበ አው እንደዚህ በጣም መንፈስን ማለት አንዳንድ ቦታዎች ላይ በጣም ተጨነቂባቸው ነገሮች አሉ። ነገር ግን ከተሻገርሻቸው በኋላ እንግዲህ በጣም ደስታን ይሰጣሉና ችግርም ደዛ ነው አይደል? እውነት ነው። አው መጨረሻው ደስ ይላል። ነገር ከተሻገርሽ በኋላ መታገኛቸው እርካታዎች ነው አሉና እንዲህ አይነት እርካታችንን ያየንበት ነውና እንግዲህ አንቺም እድለኛ ነሽ ተሻግረሽ ለዚህ በቅተሻል።